በእንግሊዝ ኤፍ ኤ ካፕ ሩብ ፍጻሜ ማንቸስተር ዩናይትድ ከአርሴናል ደረሳቸው። ሌስተር ሁለት ለአንድ በማሸነፍ ያለፉት ቬንገርና ፕሪስተን 3-1 የረቱት ቫንሃል በሩብ ፍጻሜ ይገናኛሉ። ቫንሃል ግብ ሲቆጠር ብን እድለኞች አልነበርንም፣ ለትንሽ ቡድን ጋር ስትጫወት የማሸነፍ እድልክ የሰፋ ነው፣ ግን ነገሮች ሁሉ ዳግም ይጠሙብካል። የቡናችን አጫዋት ከረፍት በኋላ መቀየራችን ውጤታማ አድርጎናል። በሩብ ፍጻሜ ከአርሴናል መገናኘታችን ደስተኞች ነን ብለዋል። ቼልሲና ሬዲንግ ከውድድር ያስወጣው ታላላቅ ክለቦች ገዳይ የሆነው ብራድፎርድ ከሬዲንግ፣ ሊቨርፑል ከብላክመን ሮቨርስ፣ አስቶን ቪላ ከዌስት ብሮም ተመድበዋል።